የትግራይ ሲቪል ማህበረሰብ ድርጅቶች ህብረት በላከው መግለጫ ከ2013 ዓ.ም ጀምሮ በትግራይ ህዝብ ላይ እየተካሄደ ያለው ጦርነት ህዝቡ ለአስከፊ ህይወት ዳርጎታል ሲል ገልጿል። እየተካሄደ ባለው ጦርነት ሳቢያ ከ2 ሚሊዮን በላይ ዜጎች ከመኖሪያ ቀያቸው ተፈናቅለው ከባድ የስቃይ ህይወት እያሳለፉ ይገኛሉ ያለው ህብረቱ የትግራይ ህዝብ በሁሉም አቅጣጫዎች ተከቦ መሰረታዊ አገልግሎቶች ተዘግተውበት ከ6.5 ሚሊዮን በላይ ህዝብ እርዳታ ጠባቂ እንዲሆን ተደርጓል ሲልም መግለጫው አክሏል። በትግራይ በተከፈተው ጦርነት በበርካታ ሺዎች የሚቆጠሩ ንጹሃን የትግራይ ልጆች በጅምላና በተናጠል ተጨፍጭፈው ህይወታቸው ተነጥቋል። የትግራይ ሴቶችም በአሰቃቂ ሁኔታ ጾታዊ ጥቃት ተፈጽሞባቸዋል ያለው መግለጫው የተቀረው ህዝብም የጤና አገልግሎት እንዳያገኝ የጤና ተቋማቱ እንዲወድሙ በመደረጉና ከውድመት የተረፉ የጤና ተቋማት በከበባው ምክንያት የመድኃኒትና የህክምና መሳሪያ አቅርቦት ባለመኖሩ የትግራይ ህዝብ በተለይም ደግሞ ህጻናት፣ እናቶችና ሌሎች ለአደጋ ተጋላጭ የሆኑትን የህብረተሰብ ክፍሎች ለሞት፣ ለስቃይና መሰል ችግሮች መጋለጣቸውን ገልጿል። በተመሳሳይ በትግራይ የሚገኙ የትምህርት ተቋማት ወድመዋል። መምህራንና ሰራተኞቻቸው ለሞት፣ ለረሃብና ለሌሎች ሰብአዊ ቀውሶች ተዳርጓል። ከ1.8 ሚሊዮን በላይ ተማሪዎችም ለ2 ዓመታት ያህል ከትምህርት ገበታቸው እንዲርቁ ተደርጓልም ብሏል። መግለጫው በርካታ ቁጥር ያላቸው የሲቪል ማህበረሰብና ሰብአዊ ድርጅቶች ሰራተኞች መገደላቸውና ለከፋ የአካል ጉዳት ስለመዳረጋቸውንም አንስቷል። የትግራይ ሲቪል ማህበረሰብ ድርጅቶች ህብረት በመግለጫው በትግራይ ከተሞችና ገጠሮች በተፈጸሙትና እየተፈጸሙ ባሉት የአየር የድሮንና የከባድ መሳሪያ ድብደባዎች ምክንያት በርካታ ንጹሃን ዜጎች መገደላቸውን፣ በርካቶችም ለአካል ጉዳት መዳረጋቸውንና በህዝብ ሀብት ንብረት እንዲሁም መሰረተ ልማቶች ላይም እጅግ ከባድ ውድመት ማድረሳቸውን ገልጿል። በአጠቃላይ የትግራይ ህዝብ ተጠናክሮ በቀጠለው ሰው ሰራሽ ችግር ምክንያት ለከባድ ሰብአዊ፣ ማህበረ ኢኮኖሚያዊና ስነ ልቦናዊ ቀውስ መጋለጡን ነው ህብረቱ በመግለጫው ያስታወቀው። የትግራይ ጦርነት ከትግራይ ህዝብ አልፎም በሀገር አቀፍ ደረጃ ከፍተኛ ጉዳት ማድረሱንም ነው ህብረቱ የገለጸው። ህብረቱ በዚህ መግለጫው ተፋላሚ ኃይሎች ጦርነቱ በህዝብና በሀገር የሚያስከትለውን ሰፊ ጉዳት በመገንዘብ በሀገሪቱ ያለውን የከፋ ሰብአዊ ቀውስ ለማስቆምና ዘላቂ ሰላም ለማምጣት እውነተኛ ድርድር እንዲያደርጉ የጠየቀ ሲሆን የአፍሪካ ህብረትና ህብረቱ የሚመድባቸውን አደራዳሪዎችም የድርድር ሂደቱ በግልጽነትና በገለልተኝነት እንዲመሩት ጥሪውን አቅርቧል። ህብረቱ የጦርነት አስከፊነትን ከጅምሩ በመረዳት ግጭቱ በሰላማዊ መንገድ እንዲፈታ ተደጋጋሚ የሰላም ጥሪ ማድረጉን በመግለጽ አሁንም እየተካሄደ ያለው ጦርነት ቆሞ የተኩስ አቁም ስምምነት እንዲደረግና ግጭቱ በሰላማዊ መንገድ እንዲፈታ ጥሪውን አቅርቧል። ከቅርብ ጊዜ ወዲህ በተለያዩ የሀገሪቱ አካባቢዎችና በውጭ ሀገራት በተደራጀና ባልተደራጀ መንገድ በበርካታ ኢትዮጵያውያን እየተስተጋቡ ያሉትን የሰላም ጥሪዎች እንደሚያደንቅ የገለጸው መግለጫው የሰላም ጥሪዎቹ የትግራይ ህዝብን ጨምሮ ሁሉም ኢትዮጵያውያን ከገቡበት አጣብቂኝ ለመውጣት ትክክለኛው አማራጭ መሆናቸውን እንደሚያምን በመግለጽ አጠናክረው እንዲቀጥሉበትም ጠይቋል። በተለይም የአፋርና የአማራ ክልሎችም ሆነ በክልሉ የሚንቀሳቀሱ የሲቪል ማህበረሰብና የሰብአዊ እርዳታ ድርጅቶች የጦርነት አውዳሚነትን በሚገባ በመረዳት ግጭቱ በሰላማዊ መንገድ እንዲፈታ ሁሉም ተፋላሚ ኃይሎች ወደ ውይይት መጥተው ዘላቂ ሰላም እንዲመጣ አስፈላጊውን እርምጃ እንዲወስዱ ጥሪውን አቅርቧል። ህብረቱ አክሎም የሰብአዊ እርዳታ በሁሉም ቦታ ለሁሉም ህዝብ የማቅረብ ተግባር እንዲጀመር፣ ህጻናት፣ እናቶችና ሁሉም ዜጎች ከጦርነት ቀውስ ለመታደግና በመሳሰሉ ጉዳዮች ከትግራይ ሲቪል ማህበረሰብ ድርጅቶች ህብረት ለመስራት ፍላጎት ካላቸውም በጋራ ለመስራት ዝግጁ መሆኑን ገልጿል።